ሰላም ውድ የሃና ለሚዲያ የዩቲዩብ ቻናል ቤተሰቦች እንደምናላችሁ በዛሬው ስለጤናው ፕሮግራም ያለምንም ስፖርታዊ እንቅስቃሴ እንዴት የሰውነት ውፍረትን መቀነስ እንደምንችል የተወሰኑ ነጥቦችን ለመጥቀስ ወደናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁ። መልካም ቆይታ። ያለምንም ስፖርታዊ እንቅስቃሴ የሰውነት ክብደትን ወይም ውፍረትን ለመቀነስ ከምንጠቀምባቸው ነገሮች መካከል የመጀመሪያው ፕሮቲን የበዛባቸውን ምግቦች መመገብ ነው። በተለይም በቁርስ ሰዓት አብዝተን ፕሮቲን ያላቸውን ምግቦች መመገብ ሆድ አካባቢ ያለ ቦርጭ የመሰለ ውፍረትን ለመቀነስ ይረዳናል። ከዛም በተጨማሪ እንግዲህ የሰውነትን ጥንካሬን ይጨምርልናል። በሁለተኛ ደረጃ ጃንክ ፉድ የሚባሉት ማለትም ከፍተኛ የቅባት መጠን ያለባቸው ምግቦች ለምሳሌ ልክ እንደ በርገር፣ ፒዛ፣ ቺፕስ ያሉትን ምግቦችን መቀነስ ወይንም ደግሞ ማቆም ይቻላል ነው። በሶስተኛ ደረጃ የምንመለከተው ስኳር የበዛባቸውን መጠጦች ወይም ምግቦች መቀነስ ካልሆነም ደግሞ አብዝቶ አለመጠቀም ነው። ልክ እንደ ለስላሳ ወይም ስኳር የበዛባቸው ጭማቂዎች ብሎም ደግሞ ጣፋጭ ምግቦችን መቀነስ ይመከራል። በአራተኛ ደረጃ ደግሞ ሻይ እንዲሁም ቡና መጠጣት በሰውነት ውስጥ ያለውን የቅባት መጠን ይቀንሳል። በተለይም አረንጓዴ ሻይ መጠጣት በውፍረት መቀነስ ላይ ፈጣን ለውጥ ያመጣል። በአምስተኛ ደረጃ እንግዲህ የተቀመጠው ከምግብ በፊት በቂ ውሃ መጠጣት ነው። ውሃ 100% ከካሎሪ ነፃ ነው። ከመመገባችን ከ30 ደቂቃ በፊት አንድ ብርጭቆ ውሃ መጠጣት እንዲሁም ከተመገብን ከአንድ ሰዓት በኋላ ውሃ መጠጣት ይመከራል። በሰውነት ውስጥ ያለውን የስኳርና የካሎሪ መጠን ለመቀነስ ውሃ በጣም ጠቃሚ ነው። ስድስተኛው እና የመጨረሻው በቂ እንቅልፍ ማግኘት ነው። ከመጠን በላይ እንቅልፍ መተኛት የምንመገባቸው ምግቦች እንዳይፈጩ እንዲሁም ወደ ቅባትነት እንዲቀየሩ ያደርጋል። በውጪው ዓለም ኦቢሲቲ ወይም ከመጠን በላይ ውፍረት የተለመደ ነው። ከዲፕሬሽን ወይም ድብርት ጋር ተገናኝቶ ብዙ ሰዎች በዚህ ህመም ይሰቃያሉ። በቀን ውስጥ ለ8 ሰዓታት ብቻ መተኛት ጤናማ የሆነ የሰውነት ክብደትን ለማምጣት ይረዳናል። ለዛሬ ይዘንላችሁ የመጣነው ፕሮግራም ይሄንን ይመስል ነበር። አሁንም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁ። መልካም ጊዜ።